ተነስተን ተመልካቾቻችን እንደምን ከርማችኋል? በዛሬው የወቅታዊ ሀገራዊ ጉዳይ ላይ በተለይም ደግሞ ያለውን ሁኔታ በዝርዝር ለማውራት አንድ እንግዳ ወደ እናንተ እናቀርባለን። እንግዳችን አምባሳደር ኩማ ደመቅሳ ይባላሉ። እሳቸው እንግዲህ ባለፉት 30 አመታት ከዛም በላይ በፖለቲካው የቆዩ ናቸው። በኢትዮጵያ የፖለቲካ ሜዳው ላይ በዋናነት ተዋናይ ሆኖ የቆዩ ናቸው። እሳቸው እንግዲህ ያለፈውን አመታት ሀገራዊ ወቅታዊ ሁኔታን እየዳሰስን እሳቸውም ያለውን ነገር እንዲያስረዱን እዚህ ስቱዲዮአችን ጋብዘናቸዋል። እንግዲህ እንኳን ደህና መጣው ይያለው። እንኳን ደህና ቆየ። መልካም እጅጋር ከነ ማመሰግናው አምባሳደር። እንደው ወደ ጥያቄ ቀጥታ ልግባና ባለፉት 30 አመታት ካልተሳሳትኩኝ ወይንም ከ20 አመታት በላይ በፖለቲካው መሪ ተዋናይ ሆኖ ቆይተዋል። በተለይም ደግሞ ኢህአዴግ ወደ ስልጣን ከመጣው ዲ በሀገሪቷ ውስጥ ያለው ሁኔታ ብዙ ነገሮችን ያቃሉ በያስባል። እንደው ተክለል አርገው ባለፉት 28 አመታት 29 አመታት የኢትዮጵያን ፖለቲካዊ ማህበራዊ ጉዳይ እንደው ይንገሩኝ ብሎት ከሱ ጀመር። የኢትዮጵያን አጠቃላይ ሁኔታ ስንመለከት ኢህአዴግና ኢህአዴግ አባል ድርጅቶች ሶስት መሰረታዊ ጉዳዮች ሶስት መሰረታዊ ችግሮችን ለመፍታት ነበር ትግሉ የተደረገው በዋናነት ማለት ይቻላል። አንደኛው እና የመጀመሪያው አንገብጋቢ የነበረው የሰላምና መረጋጋት ጥያቄ ነው። በነበረው የደርግ ስርዓት ውስጥ ለ17 አመታት እጅግ መራራ ጦርነት ተካሂዷል። የሀገራችን ወጣቶች በብሔረት ድርነና በተለያየ መልክ ወደ ጦርነቱ ተማግደዋል። ብዙዎችም ከሀገር ወጥተዋል። ስለዚህ ሰላምና መረጋጋት በተለይ በመጀመሪያዎቹ ወቅት በ1983 ከዛ በኋላም የሽግግር መንግስት ከተመሰረተ በኋላ ሰላምና መረጋጋት ዋነኛው አጀንዳ ነበር። ሁለተኛው መሰረታዊ አጀንዳ የዲሞክራሲና የፖለቲካ ጥያቄ ነው። የዲሞክራሲ ጥያቄ የፖለቲካ ጥያቄ ቢያስል በርካታ ነገሮችን ያካትታል። በዚህ ውስጥ አንዱና ትልቁ ነገር ኢትዮጵያ የብሔሮችና ብሔረሰቦች አገር ስለሆነች ራስ እድል በራስ መወሰን ጥያቄ አንዱ አንገብጋቢ ጥያቄ ነው የነበረው። ሁለተኛው የዲሞክራሲ መብቶች የመናገር፣ የመሰብሰብ፣ የመምረጥ፣ የመመረጥ መብቶች በዚህ ውስጥ የሚካተቱ ናቸው። በሶስተኛ ደረጃ ከዚሁ ጋር የሚያዘው የሰብአዊ መብት ጥያቄ በነጻነት የመኖር በነጻነት የመንቀሳቀስና የመሳሰሉ ነገሮች በሁለተኛ ደረጃ የሚታዩ ናቸው። በሶስተኛ ደረጃ ሶስተኛው አጀንዳ ዋናው አታጋይ የነበረው አጀንዳ የልማት ጥያቄ ነው። አገራችን ያው እንደምታውቀው በርካታ ተፈጥሯዊና ሰብአዊ ሀብት ያላት ግን በድህነት ተርታ የምትሰለፍ አገር ነች። ስለዚህ ልማትን ፈጣን ተከታታይ ልማት ለማምጣት በመንግስቃሴ ተደርጓ እነዚህ ሶስቱ አንኳር ጉዳዮች ዋነኛ ያታገሉ አጀንዳዎች ናቸው ማለት ነው። ከሰላምና መረጋጋት አንጻር በተለይ 84 85 እስከ ሽግግር ጊዜ ወቅት ድረስ የተለያዩ እንቅስቃሴዎች ተደርጓል። መድረኩ ፈታኝ ነው የነበረው። ከዛ በኋላ ሰላምና መረጋጋት በተነጻጻሪ እስከ 1987 ድረስ በሀገሪቷ ደረጃ በተሻለ ደረጃ ሊፈጠር ችሏል። ከዛ በኋላ የነበረው የፖለቲካ ስልጣን ጥያቄ እንዴት ነው መሆን ያለበት? በመጀመሪያም በሰኔው ኮንፈረንስ የተለያዩ ተቃዋሚ ተፎካካሪ ድርጅቶች ከውጭ ሀገርም ጭምር መጥተው ተሳትፎ ለማድረግ ተሞክሯል። ከዛ የሽግግሩ ወቅት እንዳበቃ ዋነኛው አጀንዳ የነበረው ህገ መንግስቱን የማርቀቅ ነው። ህገ መንግስቱን ማርቀቅና ማጽደቅ ይሄ አንዱ አብይ ጉዳይ ነበር ማለት ነው። በህገ መንግስቱ መሰረት ነው። ከዛ በኋላ እንግዲህ የተለያዩ ምርጫዎች የተካሄዱት ምናልባት ውስንነታቸው እና ሌሎችም በኋላ እናነሳ ይሆናል። ሂደቱን ብቻ ነው እያሳየ ያለሁት። ከዛ በኋላ ያው 87 ህገ መንግስቱ ጸደቀ። በህገ መንግስቱ መሰረት
እነዛ ቀደም ያልኳቸው አጀንዳዎች በተለይ የዲሞክራሲ እና የልማት አጀንዳዎች ቀጠሉ። ከ83 በኋላ እስከ 93 ዓመተ ምህረት ድረስ በልማት በኩል ብዙም የተሳካ ስራ ተሰርቷል ማለት አይቻልም። ከ93 በኋላ በተነጻጻሪ ከልማት አንጻር ለአስር ምናምን አመታት ተከታታይ እድገቶች ተመዝግቧል ከና ውስንነታቸው ማለት ነው። ከዛ በኋላ እንግዲህ በዚህ ጊዜ ሁለት ትልልቅ ተሐድሶዎች ተደርጓል። 93 አንድ ትልቅ ተሐድሶ። የአስር አመት ጉዞ ምን ይመስላል? ምን ጠንካራና ደካማ ጎኖች አሉ ተብሎ ሰፋ ያለ ተሐድሶ ፕሮግራም ተደረገ። ከ93 በኋላ ደግሞ እንደገና እስከ 2009 ድረስ ደግሞ ዳግም ተሐድሶ እየተባለ የሚጠራው ነው። የመጀመሪያው ግን እዚህ ላይ የ1983ቱ ማን ነው 93ቱ ተሐድሶ ምን ነበር ግምገማው? እንደው ጠቅለል አድርጎ ሲያገኙት ሁለቱን ነገር ነው ሰድ ለምሳሌ ልማትና የፖለቲካ ጥያቄ ተመልሶ ነበር። የ1993 ትልቁ ግምገማ የአስር አመት ጉዞ ምን ይመስላል? ምን ችግሮች ተከሰቱ? እነዚህ ችግሮች እንዴት ይፈቱ? በሚል ሰፊ የግምገማ ዝግጅት ማድረግ ተጀመረ። በኢህአዴግ ስራ አስፈጻሚ ደረጃ፣ በኢህአዴግ ምክር ቤት ደረጃ ችግሮች መታየት መጀመራቸው መገምገም ተጀመረ። እዚህ ላይ ትልቁ ነገር ኢህአዴግ 1983 የፖለቲካ ስልጣን በተቆጣጠረበት ጊዜ ከዛ በፊት ለኢትዮጵያስ ብዙም ግልጽ ያልነበረ የኢህአዴግ አባል ድርጅቶችም ኢህአዴግም በኮሙኒስት ፓርቲ ኢህአዴግ በኮሙኒስት ፓርቲ ይመራል፣ በኮሙኒስት አይዲዮሎጂ ይመራል ማለት ነው። እያንዳንዱ ድርጅት የየራሳቸው የማርክስ ሌኒኒስት ፓርቲ ወይም አደረጃጀት ነበራቸው። በጋራ ደግሞ አንድ የጋራ የላባደር ፓርቲ ተመስርቶ ነበር። ያኔ የታሰበው በኢትዮጵያ ደረጃ ሶሻሊዝምን በመገንባት አብዮታዊ ዲሞክራሲ የሽግግር መድረክ ነው፣ ከዛ ወደ ሶሻሊዝም በመሸጋገር ሶሻሊስት ስርዓት እንገነባለን ነው። ይሄ ነገር 83 ወደ ፖለቲካ ስልጣን በመጣበት ጊዜ ኢህአዴግ ይሄ አጀንዳና ነባራዊ ሁኔታው ልጣጣማል። ስለዚህ ፓርቲ የሚባለው ነገር በግልጽ ፖለቲካ መድረኩንም ሌሎችንም ሳይመራ ተደብቆ ቆየ። እስከ መቼ? እስከ 93። ኦኬ። 10 አመቱን ሙሉ? አዎ፣ 10 አመቱን ሙሉ በግልጽ የታወጀ ነገር አልነበረም። ሰው ያው ኮሙኒስት ፓርቲው አለ፣ ምንመራው አብዮታዊ ዲሞክራሲ ወደ ሶሻሊዝም ሽግግር ይደረጋል የሚለው ነው ከጭንቅላቱ በስተጀርባ ያለ። በተጨባጭ ግን ወደ ፖለቲካ መድረኩ ስልጣን ከተቆጣጠረ በኋላ ኢህአዴግ ይሄን ማሳካት አልቻለም። ይልቁንስ የተለያየ እርዳታ ለማግኘት ከምዕራባውያን ጋር መስራት፣ ከወርልድ ባንክ ጋር፣ ከአይኤምኤፍ ጋር መስራት። አይኤምኤፍ፣ ወርልድ ባንክ የኮሙኒስት ተጻራሪ ናቸው። ስለዚህ ተግባርና እንመራበታለን የተባለው አይዲዮሎጂ የሚጋጭ ነበር። ስለዚህ በ93 ይሄ ነገር አካሄዱ እንዴት ነው የሚል ጥያቄ መነሳት ጀመረ። በዋናነት በህወሓት ውስጥ በህዝባዊ ወያነ ትግራይ ውስጥ ጽሁፎች መዘጋጀት ጀመሩ። እያጋጠመን ያለው ችግር ምንድን ነው? ቀጥሎስ ምንድን ነው? ወዴት ነው የምንሄደው? የሚል ጥያቄ መነሳት ጀመረ። ከዛ በኋላ አጀንዳዎች፣ ጽሁፎች መዘጋጀት ጀመሩ። የመጀመሪያው ጽሁፍ መለስ ያዘጋጀው ጽሁፍ ነበረ። በዛ ጽሁፍ ላይ አንድ ወር ሙሉ ውይይት አደረጉ። ሌሎች የኢህአዴግ አባል ድርጅቶች ደግሞ የየራሳችንን ጽሁፍ አዘጋጅተን ወደ መድረኩ እንገባለን ብለን መዘጋጀት ጀመር። የአንድ ወር ውይይቱ መለስ ባዘጋጀው ጽሁፍ ላይ አንድ ወር ውይይት ተደረገ እና ህወሓት እዛ ጋር ለሁለት ተሰነጠቀ። 93 ላይ ነው ማለት ይሄ? አዎ። ከዛ በኋላ ያን አጀንዳ ያልተቀበሉ ቡድኖች አንጃ ተብሎ ተባረሩ ማለት ነው። እነማን ናቸው እንደሆነ ግልጽ ለማድረግ በጣም ብዙ ናቸው። ግን እዚሁ ላይ እንደው አምባሳደር በደንብ እንዲነግሩኝም ስለፈለግኩ ነው። የ1993ቱ የፖለቲካል ቀውስ ከባድ ነበረ። ከሐዋሳ እስከ መቀሌ የዘለቀ ነበረ።
ያ ማለት ምን ማለት ነው? በህዋት እጅ ውስጥ በህዋት ቤት ውስጥ ትልቅ አውስ ተፈጥሮ ነበር። ከዛም ባሻገር የነሱ ህመም ደግሞ ሌሎች ፖለቲካል ፓርቲዎችንም ለምሳሌ ቲፖዞ ፍለጋ በየክልሉ ሚሮራጡ የህዋት አንጃዎች እንደነበሩ ግልጽ ነውና እስቲ ከዛ አንጻር እንደው በደንብ አብራርቶኝ ገሩኝ። ለምሳሌ በደቡብ አካባቢ ከመቀሌ ተዛዝ እንደሚተላለፍ ለኦሮሚያም እንደዚህ እንደሚተላለፍ ቲፖዞ ፍለጋ ይሮራጡ ነበር የህዋት አንጃዎች ካልተሳሳትኩኝና እስቲ እሱን ነገሩኝ። እርሶ በሰዓቱ የት ነበሩ? ምን አይነት ሁኔታዎችን ታዝበዋል? በመጀመሪያ የልዩነቱ ማዕከል ህዋት ውስጥ ነው የነበረው። እንዳልኩ መለስ ያን ጽሑፍ አዘጋጀ የቦናፓርቲስት ጥገኛ ዝቅጠት የሚል። ይሄም ራሱ ሌላ ኮንሰፕት ነው፣ ሌላ ትንተና ይፈልጋል። ግን ይሄ አጀንዳ ሴንትራል ጉዳዩ ምንድን ነው? በእኛ ውስጥ ሙስና፣ ጸረ ዲሞክራሲ እየሰፋ ነው ያለው፣ ስለዚህ ይህንን ነገር መታገል አለብን የሚል ሴንትራል እንትን አለው። ይሄ ታሪካዊ ዳራም አለው። ይሄ ይህንን አጀንዳ ቅድመ ዝግጅት ሲደረግ አጀንዳው ላይ ውይይት ከመጀመሩ በፊት በህወሓትና በኢህአዴግ ውስጥ የነበረው አንድነት እየላላ መጥቶ ነበር። በዋናነት ልዩነቱ በህወሓት ውስጥ በመለስና በሌሎች በነ ተወልደ፣ አለም ሰገድ፣ ገብሩ፣ ሌሎችም መጥራት ይቻላል፣ ልዩነቱ እየሰፋ መጥቶ ነበር። ልዩነቱን እያሰፋ የሄደው ከኤርትራ ጋር የተፈጠረው አንዱ ቀውስ ነበር። ይሄ ልዩነቱን እያሰፋ መጣ። ስለዚህ በህወሓት ውስጥ ብቻ ሳይሆን በኢህአዴግ በራሱ ውስጥ ሁለት ግሩፕ እየተፈጠረ መጣ። ከመለስ ጋር ቆሞ የነበረው በዚህ በኤርትራ በተለያዩ ጥያቄዎች ካሱ ነበረ፣ ማይኖሪቲ ነበሩ። ሌላው በጣም ሰፊ የኢህአዴግ ስራ አስፈጻሚ ኮሚቴ አንድ ግሩፕ ነው የነበረው። ሁኔታው በዚህ ላይ ያለ ቅድም ባልኩ ሰነድ ላይ ውይይት ተጀመረ። በህወሓት ውስጥ ውይይት ሲጀመር ህወሓት ውስጥ ተፈጥሮ የነበረው ችግር፣ ኢህአዴግ ውስጥ እየተፈጥሮ የነበረው አለመግባባት ግልጽ ነበር። ለነገሩ አጀንዳው አንድ ወር ውይይት ተደረገ ተባለ እንጂ ሰው አስቀድሞ ግሩፕ ግሩፕ ይዞ ነበር ማለት ነው። ስለዚህ ወደ ውይይቱ ሲገባ በአጀንዳው ላይ ተወያይቶ በሀሳብ ለመሸናነፍ ሳይሆን ጎራውን የለየ ነበር ማለት ነው። መጨረሻውም ይታወቅ ነበር ከመጀመሪያ ጀምሮ። ሌሎች ድርጅቶች መረጃ ነበር የምናገኘው። በዚህ ጊዜ ሌላው መጥፎ ነገር የነበረው በሀሳብ ለመሸናነፍ አለመዘጋጀት ብቻ ሳይሆን ቅድም እንዳነሳው ቡድን መፈለግ፣ ቲፎዞ መፈለግ ብአዴን ላይ በከፍተኛ ደረጃ ቲፎዞ ለመፈለግ የተሰራ ስራ አለ። እኛ ጋር የነበረው እንግዲህ እሱ ሌላ ታሪክ ነው። ስብሰባው ተደርጎ አንድ ወር ቆይተው አንጃ ተብለው እነ ተወልደ እስከሚባረሩ ድረስ ብዙ ችግር አልነበረም። እነሱ ከተባረሩ በኋላ እኔ ያኔ የክልሉ ፕሬዚዳንትና የድርጅቱ ሊቀመንበር ነበርኩ። አንድ ቀን ቢሮ ተገናኘ እና ከመለስ ጋር ህወሓቶች ለሁለት ተሰንጥቀው 12ቱ ሰዎች የሚገርም ቅድም ያልኩ በሀሳብ የመሸናነፍ ሳይሆን እንደ ፓርላማ በድምፅ ብልጫ ነው የተለየው። በፖለቲካ ትግል ውስጥ በአይዲዮሎጂ ትግል ውስጥ በድምፅ አይደለም የምትሸናነፉ፣ እስከ መጨረሻው ድረስ ያለህን አቋም ይዘህ በአቋሜ ላይ ቆመህ ወይ ማሳመን ወይ ማመን፣ በዛ መሰረት ነው የምትሄደው። ነገር ግን አሁን ሰው አስቀድሞ ትፎዞ ስለነበረና በግሩፕ ተለያይቶ ስለነበረ መግባባትም አይቻልም። መግባባት እንደማይቻል ግልጽ ነበር ማለት ነው። ስለዚህ በድምፅ ብልጫ ይለ የተባለ በድምፅ ብልጫ ተለየና 12ቱ ሰዎች በድምፅ ተሸነፉ። 15 ለ12 ነው የነበረው። 12ቱ ደግሞ ሌላ ጥያቄ አቀረቡ። ጥያቄያቸው አጀንዳው ከመዘጋቱ በፊት ጉባኤ፣ አስቸኳይ ጉባኤ ይጠራና በጉባኤ ይታይልን አሉ። አይታይላችሁም ተባሉ። ከዛ ለስብሰባ እንመጣም ብሎ ቀሩ። ለስብሰባ ሲቀሩ ተባራቸዋል ተብሎ ደብዳቤ ተጻፈላቸው። ይሄ ጸረ ዲሞክራሲ የለየለ ጸረ ዲሞክራሲ እርምጃ ነው። ስለዚህ አሁን ህወሓት ውስጥ የተፈጠረው ነገር ሌሎች ድርጅቶች ጋር ትርጉም ስላለው እንቅስቃሴ ተጀመረ። እንቅስቃሴ ተጀመረ እና እንዳልኩ ማታ ደብዳቤ ደረሰኝ።
እንዲያን ነገር ተፈጥሯል ተብሎ በማግስቱ መለስ ቢሮ ተገናኘንና እንዲያን ነገር ተፈጥሯል ይሄ ነገር ወደ አንተ ድርጅትም መዛመቱ አይቀርም ካመንግ ደሞ ስለምታሳምን ይሄን ነገር ዲሞክራሲ ማዕከላዊነት መጣስ በጣም ከባድ ችግር ስለሆነ እንድታሳምን ፈልገ ነው አለ እኔ አልኩት አዎ እንዴት ነው እኔ ያልተባየሁበትን ማላምንበትን ህጅ የምናገረው እንደ ተላላኪ አላደርገውም አልኩት ከዛ ሱ ትንሽ እንደመናደዳለ እኔም እንደዛው እና ምን እናርግ ትለኛለ አለ ይሄን ነገር በመጻፍ የጻፍኩ ነው ዛው ውስጥ በዝርዝር ጽፌያለሁ እኔ አንተ ራስህ ካሁን በፊት እንደግደ ዘራጽዮንን ረጅም ትግል አድርገን ረጅም የአይዲዮሎጂ ትግል አድርገን እስከመጨረሻው ድረስ ሞክረን መጨረሻ ላይ ጃኬታቸውን አስወልቀን አባረን ያልከው ሰውዬ ዛሬ በቁራጭ ወረቀት እንዴት 12 ሲኒየር አመራሮች ይባረራሉ? አንደኛ እርምጃውም ትክክል አይደለም አካሄዱም ትክክል አይደለም። እኔ ይሄን አላወያይም ድርጅቴን አልኩ። ምን እናርግ ነው የምትለኝ? ሰዎቹን እናሳመናቸውና ወደ መድረክ ይመለሱ። አራቱ የኢህአዴግ ስራ አስፈጻሚ ኮሚቴ አባላት ናቸው። ሌሎቹ ሴንትራል ኮሚቴ አባላት ናቸው። ወደ መድረኩ ይመለሱና የሐሳብ ትግል ይደረግ። ሌሎች ድርጅቶች ደግሞ ሌሎቻችን ደግሞ ሁለታችሁ የምትሉትን ነገር እንሰማና የቱ ነው ትክክለኛው ብለን አቋም እንይዛለን። እሺ ሞክር ተባለ። አንተም ሞክር እናንተም ሌሎቻችሁ ሞክሩ ተባብለን ተለያየ። እኔና ዶክተር ነጋሶ ትልቁ ቤተ መንግስት እነ ተወልደን እነ ሲየን እነ ገብሩን ወደ መድረኩ ተመልሶ ውይይት እንዲያደርጉ ሌሎቻችንም ደግሞ እነሱ የተዋዩትን ነገር አውቀን አቋም እንድንይዝ ለማግባባት ሞከረን። ሁኔታው በዚህ ያለ ኩዴታ እየተደረገ ነው ተባለ። ከኔ ጋር የተወያየው ሰውዬ ኩዴታ ቤተ መንግስት ውስጥ ሊደረግ የተጠነሰሰ ነው ዱለታ እየተደረገ ነው ተባለ። ከዛ በኋላ ወደ መከላከያም ተዛመተ ነገሩ። መከላከያው ሰዎችን መያዝ መፈንቅለ መንግስት ሊደረግ ነው ተባለ። ማን ይሄን የሚያሰራው? ራሳቸው መለስና የመለስ ቡድኖች ማለት ነው አይደሉ? ማሸነፍ ወጡት መለስ ነው የተሰዋው እንጂ አሁን ያለው ቡድን ማለት ነው። ኦልሞስት አሁን ያሉት የዛኛው ቡድን ደጋፊ ነበሩ። ከዛ በኋላ በጣም አስገራሚ ነው ኩዴታ የሚባለው የለም በጭንቅላታችን ውስጥ። በቅንነት ነገሩ ወዳልሆነ ነገር እንዳይሄድ አገር እንዳትፈርስ የሚል ነው የኛ መንሽ። ከዛ በኋላ ከመከላከያም ሰዎችን መያዝ ተጀመረ። ከዛ ነገሩ በዚህ ላይ እንዳለ ነተወልደንም ለማጓባ ሳምንት ወሰደብን። ሳምንት መውሰድ የማይገባው ውይይቱ ጸረ ዲሞክራሲያዊና የተካረረ መሆኑን የምታየው እዚህ ላይ ነው። ላለመሸነፍ መሞከር ማለት ነው። ከዛ በኋላ ምን ይመጣል? በመካከል ደብዳቤ ይላክልኝ ነበር። እናንተ ስብሰባ ሰዎቹ በለሉበት ስራ አስፈጻሚ ስብሰባ ለማድረግ ነው የተፈለገው። ቀድመ ያልኩ የአይዲዮሎጂ ትግል አይደለም ያልኩ ለዚህ ነው። ከዛ በኋላ ሰዎቹ በለሉበት ስብሰባ ለማድረግ ሲሞከር ሰዎቹ ይምጡ ብለን የጀመርነው እንቅስቃሴ ቀድመ እንዳልኩ መፈንቅለ መንግስት ተብሎ በዛ ተፈረጀ። ማአት ሩጫ ተጀመረ። ከዛ በኋላ በመሃል ቢአዴን አብዛኛው የቢአዴን ቡድን ቸርማኑም ሌሎቹም የነተወልደ ቡድን ተቃራኒ ሆኖ ቆም ወደነመለሱ ነው። ከዛ በኋላ ምን ይደረጋል? ሰዎቹ እንገባለን እሺ እንገባለን እንዋያለን ካሉን በኋላ አንድ ቀን ስትቀር ቢአዴን አንዲት አንቀጽ ያገኛል። ከያዴግ ህገ ደንብ ውስጥ አንድ ያዴግ አባል ድርጅት የአስቸኳይ ምክር ቤት ስብሰባ ሊጠራ ይችላል የሚል ማለት ነው። ከሱ በፊት ማስጠንቀቂያዎች ጻፉ ነበር። በእናንተ ምክንያት ስራ አስፈጻሚ ስብሰባ ለማድረግ አልተቻለም። በአገሪቷ ላይ የሆነ አደጋ ቢደርስ ተጠያቂ እናንተ ናችሁ የሚል እኔም ደግሞ መልስ ነበር በደብዳቤ። አራቱ የስራ አስፈጻሚ ኮሚቴ አባላት ወደ ስብሰባው ተገኝተው
እነሱ ባሉበት ስብሰባው ማድረግ አለብን የሚል መነሻ ነው መነሻችን። ይሄ ደግሞ እየሰራን ነው የሚል መላሽ ሰጥ ነበር። በዚህ መካከል እንዳልኩ በአደን ያችን አንቀጽ ያገኛል። ያችን አንቀጽ ያገኝና የአስቸኳይ ምክር ቤት ስብሰባ ይጠራል። ከስራ አስፈጻሚ ስብሰባ በፊት ማለት ነው። የኛ የስራ አስፈጻሚ ስብሰባ ያለው ሊደረግ አንድ ቀን ሲቀር ማለት ነው። እዚህ ጋር የምታየው አሸንፎ ለመውጣት እንጂ ኡነት እንትኑን ተከትሎ ፕሮሲጀሩን ተከትሎ የአይዲዮሎጂ ኦር የፖለቲካ ትግል ተደርጎ ወደ መግባባት ለመምጣት የታሰበ ዓለም ሆኑን ታያለ እዚህ ጋር። ከዛ ስናይ ደንቡ ላይ እንደዚህ አይነት ነገር አለ መቅረት አንችልም ስለዚህ እሺ ብለን ገባን ምክር ቤት። አስቸኳይ ምክር ቤት በጣም የሚገርመኝ የምክር ቤት ስብሰባ ነው የነበረው። ከፍተኛ መወጣጠር ስለነበረ ሁላችንም ተፈተሸን ገባን። አዳራሹ 4 ኪሎ ቤተ መንግስት ያለው ሳይሆን በፕራይም ሚኒስተርስ ኦፊስ ተደረገ። ከዛ በኋላ 12ቱ የነተወልደ ቡድን ስብሰባው ተጀመረ። ስብሰባው አላማ ተገለጸ። ከዛ በኋላ ምን ተደርጓል? ከመቀሌ ሌሎች ሊያግዙ ይችላሉ የሚባሉ ካድሬዎች እነተወልደ መቀሌ ሄደው የካድሬ መድረክ አሁንም አጀንዳ የማን አጀንዳ ይቅደም በሚል ተለያይተው እዛም መድረክ ረግጦ ወጡ። አዎ። ከዛ በኋላ ይሄንን የሚያስረዳ ተብሎ ከካድሬ ከትግራይ መጣ። እነዚህ ካድሬዎች ራሳቸው ይሄ ምክር ቤት ለምክር ቤቱ አጋዥ የሚሆኑ ናቸው ማለት ነው። የመጡት ግን አስረጂ በሚል ከዛ በኋላ ምክር ቤት ስብሰባ ስንገባ የፕሮሲጀር ጥያቄ ተነሳ። መጀመሪያ እነተወልደ እኛ በምን ደረጃ ነው የምንሳተፈው አሉ። እናንተ ስለተባረራችሁ ከሴንትራል ኮሚቴ ታዛቢ ናችሁ ተባሉ። ጉዳዩ ግን በሁለቱ መሃል ነው። አዎ፣ እምልህ አንደኛ የፕሮሲጀር ጥያቄ አይደለም የሚቀድመው፣ መድረክ አግኝቶ ሀሳባቸውን መግለጽ፣ ሌላውም ሀሳቡን መግለጽ፣ ግንባታ ከሆነ ተደማምጠህ ወደ ተሻለው መግባባት መድረስ ነው የሚፈልገው። ግን መሸናነፍ ብቻ ነው የነበረው እንጂ ተግባብቶ ተወያይቶ አገርንና ሕዝብን ወደፊት የማራመድ ጉዳይ አይደለም የነበረው። ከዛ በኋላ እንደዛ ከሆነ እኛ የሴንትራል ኮሚቴ አባላት በጉባኤ እስካልተነሳን ድረስ ታዛቢ ሆነን አንሳተፍም ብሎ ረግጦ እንደገና ወጥ ሶስተኛ ጊዜ ማለት። ከዛ በኋላ የተወሰኑ ሰዎች ቀሩ። ከዛ ማን ቀረ? ዋነኛው የግምገማው ታርጌት እነና ነጋ ሰሆን ማለት ነው። ኩዴታ አርጋቸዋል ተብላችሁ ነበር ባለፈው። አዎ። አሁን እነሱን ለማግባባት ጊዜ ወስደናል። ደብዳቤ ስንጻጻፍ ነበረ። ስለዚህ ወጡ፣ እነተወልደ ወጡ። ከዛ በኋላ አሁንም አሸንፎ መውጣት ስለሆነ በከፍተኛ ደረጃ በቃ ሰርግና ምላሽ ሆነ። መለስ ያን ቀን የተለየ ባህሪ ነው ያየው። በጣም የፉከራ የበዛበት ንግግር ያኔ መጽሐፉም ላይ ጽፏል ነጋሶ። ዛሬስ መንግስቱ ኃይለማርያም መሰልከኝ ያለው ያን ቀን ከመጠን በላይ ፉከራ ስለነበረ ማለት ነው። ከዛ በኋላ ያው አንጃ የተባለው በዛው ቀረ። ከዚህ በኋላ መግለጫ ስጡ ተባል። 4 ሊቃነ መናብርት መግለጫ ሰጠን። ከዛ በኋላ ወደ ምክር ቤት ስብሰባ ቀጠለ። ከዚህ በኋላ ነው እንግዲህ ነጋሶ መድረክ ረግጦ ወጣ። ከዛ በኋላ እኔ ደግሞ የአንጃው ደጋፊ ተብዬ ከፕሬዚዳንትነትና ከሊቀመንበርነት እኔ ወደፊትም እንዳልኩ በሰፊው የሚገለጸው ነው። የተከተልኩት እንትን የነበረው ምንድን ነው? ከነጋሶ ጋር የተለያየ ነው። ነጋሶ እልህ ተያያዘ። በፖለቲካ ውስጥ ደግሞ ይሄ አይሰራም። እኔ ሰንትራል ጉዳይ የነበረው አገርና ሕዝብ ማዳን መሆን አለበት። እኔ አንድ ግለሰብ ነኝ። አገር ካለ ይኖራለሁ፣ ሕዝብ ካለ ይኖራለሁ። የፈለገው ጉለት ይኑሮ መበታተን መምጣት የለበትም፣ መሳካት አለበት የሚል ነገር ነበር። ከዚህ በሆነ ሰዓት አሁን ከፕሬዚዳንትነት ስወርድ ራሴ ነኝ ደብዳቤውን የጻፍኩት። ኮሚቴ አስመርጬ፣ ምክንያቱም በአንድ ቀን 6 ሰዓት የፈጀ ግምገማ ተደርጓል። እዛ ላይ መዓት ነገር ነው የተነሳው። በዋናነት የተነሳው ከቢአደን አንዳንዶቹ አሁን እስር ቤት ናቸው።
ያኔ ገምቢ ያለው ነገር ሲያነሱ የነበሩት ማለት እኔ አይ እኔ ድርጅት አገርና ህዝብ ነው ማስቀድመው ቸርማን ሆኜ አልቀጥልም ኮሚቴ አስመርጣለሁ ብዬ ኮሚቴ አስመርጬ ተሐድሶ በኮሚቴ ተቀጠለ እኔ ደግሞ እል ኩርፍ ያሚባል ነገር መምጣት የለበትም ብዬ መስዋዕትነት ከፍዬ ከዛ በኋላ የፖለቲካ እርምጃውን ለማጠናከር የሙስና በዘመድ ይሰራል የሚባል ነገር መጣ እኔ ጋር ሳይነጋገሩ በሚዲያ እሱን ሁሉ ዞሮ ዞሮ በሂደት ብዙ መስዋዕትነት ቢከፈልም የተከተልኩት አቅጣጫ እኔ ለህሊናዬ ተገቢ ነው ብዬ ነበር የምወስደው ደቡቦችን ስለ ያነሳኸው ቤተ መንግስት ነገር የተበላሸ ነው ቲፒኤልኤፍ ያለውን አደጋ ላይ ይወደቀ ነው ይሄ ደግሞ ለአገርና ለህዝብ ተረፋል ብለን አባቴክሽውና ደረጀን እኛን እኔና ነጋሶንን መጥቶ እንድዋዩ ያደረነው ቤተ መንግስት እኛ ካሰምነው የተለየ ምንም ነገር አልነበራቸው ነገሩ በአግባብ በወጉ እንዲፈታ ያሉን እጭ ግን እንዳይፈጠር ነው የነሱን ፍላጎት ካሱ የነሱ ሊቀመን በነበረ እሱ ያው ከመለስ ጋር ስለሆነ ሁለቱን ጠርተን ተነጋገና ከኛ ጋር ማግባባት ጀመሩ ይሄን በማድረጋቸው በመጨረሻ ያው ለእስር ተዳረጉ የፖለቲካው የሙስና ታርጋ ለጠፈና እስር ቤት ገቡ እኔ የሚመዘዝ ነገር ስለጠፋ ነው ያልገባሁት እስር ቤት እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት ወቅታዊ ጉዳይ ነው ከአምባሳደር ኩማ ደመቅሳ ጋር እየተወያየን ነው የምንገኘው እስቲ ወደ ሌላኛው ርዕሰ ጉዳያችን ደግሞ እንመለስ ይሄን ለዶ ህዝባችንም እንዲያቆ ከዛም ባለፈ ደግሞ አሁን ያለው ሀገራዊ ወቅታዊ ሁኔታ ነገር አለና ከጀርባ ያለው ነገር ህዝቡ ካወቀ በኋላ አሁን ስለምናወራቸው ነገሮች መሰረት ይጥላል በያንስቼ ነው አሁን እርሶ እንዳሉት ከፖለቲካሊ ከነሱ ጋር ያልተስማማውን በሙስና በሌላም ታርጋ እየለጠፉ ወይ እስር ቤት ወይ ደግሞ ዝም ብሎ ቁጭ ብሎ እንዲቀመጥ የማድረግ ሂደት አለ ከዚህ ባለፈ ደግሞ በህዝቦች ዘንድ ይሄ በእናንተ ነው በህዝቦች ዘንድ ደግሞ መራራቅ መከፋፈል እንዲኖር ያሰት ትርክቶች አሉ የመጀመሪያው ያሰት ትርክቶች ለምሳሌ ኦሮሞን ከአማራ አማራን ከደቡብ እንደዚህ የማጋጨት ሂደት አለ ስለዚህ ምስጢር ምን ያቃሉ አጠቃላይ ደግሞ ያሰት ትርክት ኢትዮጵያ ውስጥ አለ ብሎ ያምናሉ ወይ ካሉ ምንድነው ምክንያቱ ምንድነው ያመጣው ተጽኖ እስቲ ከሱን ጀመርስ አሁን በብልጽግናና በህወሓት መካከል መጨረሻ ላይ ደግሞ አሁን ህወሓት ተደረሰበት ነገር ባንድ ጊዜ የመጣ አይደለም 1993 ለኔ በኔምነት 1993 አንዱ ህወሓት የቁልቁለት ጉዞ የጀመረበት ጊዜ ነው ብዬ ነው ማምን እንዴት በትለኝ በነድፈ ሐሳብ ደረጃ ኢህአዴግ ስለ ዲሞክራሲ ብዙ ይናገራል ሁላችንም ብዙ እናወራለን ህወሓትም ስለ ዲሞክራሲ ብዙ ይናገራል ሌሎች ድርጅቶችም ስለ ዲሞክራሲ ብዙ እናገራለን ነገር ግን በድርጅቶቹ ውስጥ ራሱ ዲሞክራሲ የሚባል ነገር የለም አንዱ ህዝቡ ማወቅ ያለበት ይሄ ነው የሚመስለኝ እኔ እንኳንስ በህብረተሰብ ደረጃ በድርጅቶቹ ውስጥ ዲሞክራሲ የለም ቅድም ጀመርኩልህን ልቀጥልል TPLF ህወሓት በሁለት ሲከፈል በአንድ ፖለቲካ ድርጅት ውስጥ ፖለቲካ ትግል የመድረክ ትግል ግምገማ ውይይት የተለመደ ነው አንድ ዲሞክራሲያዊ ድርጅት ዲሞክራሲያዊ የሚባለው ቅድም እንዳልኩ በፕሮሲጀር እንደ ፓርላማ በድምጽ ብልጫ ሳይሆን በሐሳብ ነው የምትሸናነፈው ያስኮ አላማ ያስኮ ፕሮግራም ምን ያህል ዲሞክራሲያዊ ከሆንክ ህዝባዊ ከሆንክ ምን ያህል ለህዝቡ ይጠቅማል ከዚህ አንፃር ምንድነው መደረግ ያለበት በየደረጃ ያሉት አመራሮች የድርጅቱ አባላት ምንድነው ከነሱ የሚጠበቀው ከህዝብ አንድ ርምጃ ቀድሞ በአስተሳሰብ ከህዝብ አንድ ርምጃ ቀድሞ በስነ ምግባር ህዝብን እንዲመሩ ከተፈለገ ምንድነው መሆን ያለበት
የምሎ በጣም ወሳኝ ነው። ከዚህ አንፃር ዲሞክራሲያዊ የተባለ ብዙ ጊዜ የሚነገረው 93 የተፈጠረውን ወስደን በማየት ብቻ ስለ ጸረ ዲሞክራሲያዊ አመለካከትና ድርጊት በደም ማወቅ ይቻላል። ቅድም እንዳልኩ በኢህአዴግ ስራ አስፈጻሚ ውስጥ በህወሓት ውስጥ በተለያዩ ጉዳዮች ላይ ውይይት ተደርጓል። የኤርትራ ጉዳይ ብዙ ያነጋገረ ብዙ ያጨቃጨቀ ነበር። ምን ገነባው ስርዓት ምን አይነት ስርዓት ነው? ብዙ ያነጋገረ ብዙ ያጨቃጨቀ። ምን አይነት ኢኮኖሚ ነው ምን ገነባው? ብዙ ያነጋገረ ብዙ ያጨቃጨቀ። ማጨቃጨቅም ነበረበት። ውይይቱ ግን እንዴት ነበረ? ምን ያህል ገንቢ ነበር? ምሎን ዋናው ጉዳይ የውይይቱ ባህሪ ዲሞክራሲያዊነቱ ዋናው እሱ ነው። የፖለቲካ ትግል የአይዲዮሎጂ ትግል ስታደርግ ዲሞክራሲ መኖር አለበት። እኔ አንተን ማሸነፍ የሚገባኝ በሐሳቤ ነው። አንተ የኔን ሐሳብ የሚጻረር ነገር ካለ እኔ ደግሞ ያንተን ሐሳብ አዳምጥና ያንተ ከኔ የሚሻል ከሆነ እና ያንተ ከኔ መሻሉን ከተረዳው ለመቀበል ዝግጁ መሆን አለብኝ። ኖ እኔ ራሴን ብቻ ይሄዳለሁ ያንተን አልሰማ። ኖ የራሴን ሐሳብ ባንተ ላይ ጭናለሁ። ጸረ ዲሞክራሲ የሚባለው ይሄ ነው። በዚህ ጊዜ የሐሳብ ትግል ገንቢ ትግል ዲሞክራሲያዊ ትግል የሚባል ነገር አይኖር ነበር። ግን በዛ ሰዓት አልነበረም። እሱ ነው ዋናው። መለስ ያንን አጀንዳ ይዞ ሲቀርብ የመለስ ግሩፕ ይሄን ይዞ ሲቀርብ እነዚህን የሱን አጀንዳና የሱን አመለካከት የሚጻረሩ ሰዎችን አሸንፎ ለመውጣት ብቻ ነው ታርጌት። የነተወልደ ቡድንም በተመሳሳይ መልኩ በሐሳብን በሐሳብ ማፍረስ ሳይሆን እነሱም ደግሞ የነሱ ግሩፕ አሸንፎ እንዲወጣ። ይሄ ጸረ ዲሞክራሲ ተቃውሞን ያለማስተናገድ ያለ መደማመጥ የሐሳብ ትግል አደማደግ ግን በቲፒኤልኤፍ እንደምሳሌ ገለጽኩልህ እንጂ ሁሉም ድርጅቶች ጋር ነበረ። ጸረ ዲሞክራሲ አካሄድ ነው። ዲሞክራሲ የሚባለው ነገር ደግሞ ለተቃውሞ ለማዳመጥ መዘጋጀት አለብህ። ሐሳብን ለመስማት መዘጋጀት አለብህ። ሐሳብን በነጻነት ለመግለጽ መዘጋጀት አለብህ። ለመደማመጥ መዘጋጀት አለብህ። የተሻለ ሐሳብ ከመጣ ተቀብለ ሽንፈት ሳይሆን የተሻለ ሐሳብ ከመጣ ተቀብለ በጋራ ለመታገል መሆን መቻል አለበት። ለሁለት መሰንጠቅን ያመጣ ዋነኛው አጀንዳ አይደለም። ለሁለት መሰንጠቅን ያመጣው በኔትወርክ በቤተሰብ ግሩፕ ተፎዞ የማብዛት መጨረሻ ላይ አንድ ወር ነው የተደረገው አልኩ አይደል? መጀመሪያም ይታወቅ ነበር በልዩነት እንደሚጠቃለን። ቢኮዝ እንትን የለማ ለመደማመጥ የለም፣ ዲሞክራሲያዊ ባህሪ የለም፣ ዲሞክራሲ ተፈጥሮ የለም፣ ድርጅታዊ ዲሲፕሊንም የለም ማለት ነው። የለም። ከዲሲፕሊን በላይ የአመለካከት ጉዳይ ነው ወሳኝ ነው። አመለካከት ወሳኝ ዲሞክራሲያዊ አመለካከት። ስለዚህ የግለሰቦች የበላይነት የታየበት ሂደት ነበር ማለት እንችላለን ባጭሩ ማለት ነው። የግለሰብ በላይነት ብቻ ሳይሆን የግለሰብ በላይነት አንደኛው ግሩፕ ጋር ሌላውንም ግሩፕ በመዋጥ ደረጃ የግለሰብ በላይነቱ አለ። የግለሰብ በላይነት ብቻ ሳይሆን ቲፎዞ ቡድንተኝነት ቡድንተኝነቱ ምን ሆነ? እነዛ 12ቱ አመራሮች ሲወጡ የድርጅቱ ኮር ናቸው እነዚህ አይሉ የድርጅቱ ኮር 12 ሲኒየር አመራር ማጣት ለአንድ ፖለቲካ ድርጅት በጣም ከባድ ውድቀት ነው። ለመስመሩ ለዓላማው ለፕሮግራሙ ግንባር ቀደም የሆኑ ናቸው ማለት ነው። እነዚህ ከነ ችግራቸው የዚህ ኃይል መውጣት ቲፒኤልኤፍን አዳከ። ያኔ ነው ቁልቁለት ጉዞ ነው ጀመረ። ቁልቁለት ጉዞ ያልኩ ለዚህ መሸናነፍ እንጂ የዚህ የድርጅቱ የወደፊት እጣ ፈንታ አይደለም የታየው። መሸናነፍ እንጂ የኢትዮጵያ ሕዝብ የወደፊት እጣ ፈንታ አይደለም የታየው። መሸናነፍ እንጂ አገሪቷ ወዴት ትሄዳለች የሚለው አይደለም የታየው። ከዛ በኋላ ምን ሆነ? አሁን ያለው ግሩፕ አሁን ቲፒኤልኤፍንና የትግራይን ሕዝብ ለአደጋ ያጋለጠው ግሩፕ አሸንፎ ወጣ። በዚህ ግሩፕ ውስጥ በቤተሰብ በቡድን በመሳሰለው በከፍተኛ ደረጃ ይንቀሳቀስ ነበር ይሄ ግሩፕ። ስለዚህ ጸረ ዲሞክራሲ መሆኑ ብቻ ሳይሆን ለአገሪቷና ለህዝቡ ከዛ ጊዜ ጀምሮ ኢህአዴግም እየተዳከመ መጣ። በዚህ ጊዜ በርካታ ነገር የግለሰብ ስራ ብቻ እየሆነ መጣ።
መለስ አሸንፎ ወጣ። አሸንፎ ከወጣ በኋላ በቲፒኤልኤፍ ውስጥም በኢፒአይ በኢህአዴግ ውስጥም በተነጻጻሪ በፊት ትንሽ ነፍስ ያለው ክርክርና ውይይት ራሱ እየተዳከመ መጣ። ከዛ እንደዛ ያለ የወረደ መጥቶ አሁን የደረሰበት ደረጃ ደረሰ። አሁን የደረሰበት ደረጃ መድረሱ ሊደርስ እንደሚችል ብዙ ለኔ ብዙ እንትን አይደለም፣ ግን የደረሰበት ደረጃና የችግሩ ባህሪ ነው በጣም የገረመኝ። እጅግ አስከፊ ጸረ ህዝብ ድርጊቶችን ሳይ ከገመትኩት በላይ ነው የሆነብኝ። ስለዚህ ይሄ አጠቃላይ አሁን የደረስንበትን ነገር ለማሳየት ነው ያነሳው። ወዳነሳው ሌላው ነገር የትርክት ያልከው ነገር እዚህ ጋር እንግዲህ ጎልቶ የሚሰማው ባለፈው 30 ዓመት አሁን ወደ ኋላ አካባቢ ደግሞ የመጣው ከኢትዮጵያ ነባራዊ ሁኔታ ጋር የተያዘ የኢትዮጵያ የብዙ ብሔሮች እና ብሔረሰቦች አገር ነች ከምለው ጋር የተያዘ ነው። ኢትዮጵያ የብዙ ብሔር ብሔረሰቦች አገር ነች የምለው ነገር እኔ የሚያከራክር መሆን አለበት ብዬ አላምንም። በግሌ ብጠይቀኝ ሀቅ ነው፣ ነባራዊ ሁኔታ ነው፣ የነበረ ነው፣ ያለ ነው፣ የሚቀጥል ነው። ኢትዮጵያ የ80 ኦር ከ80 በላይ የብሔር ብሔረሰቦች አገር ነች፣ የብዙ ሃይማኖቶች አገር ነች። ይሄ ተጨባጭ ነው፣ ነባራዊ ነገር ነው። ይሄ ሁኔታ ባለበት ወቅት ኢትዮጵያ ለብዙ መቶ ዓመታት ኖራለች፣ እነዚህ ብሔር ብሔረሰቦች ኖረዋል። በአንድ ወቅት አንድ ማዕከላዊ መንግስት ለመመስረት በተደረገው እንቅስቃሴ ሁለት እንትን ነው የሚሰጠው እዚህ ጋር። አንዳንዶቹ ዳግማዊ አጼ ምኒልክ አገር ለማቅናት ነው ብሎ ይወስዳሉ። አንዳንዶቹ ደግሞ ዳግማዊ አጼ ምኒልክ አንዳንዱ አካባቢ ላይ በዲፕሎማሲ፣ ብዙ ቦታ ደግሞ በወታደራዊ ኃይል በወቅቱ በነበራቸው የትጥቅ የበላይነት በወቅቱ በነበራቸው ወታደራዊ የሰለጠነ የወታደር ኃይል የበላይነት የዲፕሎማሲም የበላይነት በአንድ ማዕከላዊ መንግስት ስር ለመግባት ያልፈለጉትን ብሔር ብሔረሰቦች በመሳሪያ ፍሙዝ በኃይል አንበርክከዋል የሚል ደግሞ አለ። ይህም እውነት ነው። አሁን እዚህ ላይ እንግዲህ መውሰድ አለብን፣ አንደኛ ነባራዊ ሁኔታውን ብሔር ብሔረሰቦች ምሎ መውሰድ አለብን፣ ሁለተኛ እነዚህ ብሔር ብሔረሰቦች በሰላማዊ መንገድ ብቻ ሳይሆን በመሳሪያ አፈሙዝ በቁጥጥር ስር የገቡ መሆናቸውን መቀበል አለብን። ብዙ ሰው ተሰውቷል፣ ብዙ አካል ጎሏል፣ ብዙ ንብረት ጠፍቷል። ይሄም እውነት ነው። ይሄን እውነት መቀበል ያስፈልጋል። ስለዚህ እዚች ላይ በሀገር ምስረታ የሀገር ምስረታ አንዱ ባህሪ ነው ማለት እንችላለን እዚሁ ላይ እነዚህ አይነት ነገሮች በዲፕሎማሲም በጦርነትም ለማድረግ ያካሄዱት ሂደት ነው ባህሪው ነው ማለት እንችላለን። በተለያየ አገርና በተለያየ ምድር እንደዛ ተደርጓል። ነገር ግን አንድ ነገር በደንብ መታየት ያለበት የሚመስለኝ የአገር ምስረታም ቢሆን አገር ምስረታው እንዴት ተደረገ? በአገር ምስረታ ወቅት ህይወት አልፏል፣ አካል ጎሏል። ብሔር ብሔረሰቦች ይሄንን ጭቆና ነው ብሎ ይቀበላሉ። አካባቢያችንን በአካባቢያችን በባህላችን በአስተዳደራችን እየኖርን እያለን መጥተው በኃይል አንበረከኩን፣ ገደሉን፣ አካባቢያችንን ተቆጣጠሩ፣ መሬታችንን ይዘው ጭሰኛ አደረጉን የሚሉ አሉ። ይሄንን የራሳቸው ጉዳይ አገር ምስረታ ስለሆነ አገር መመስረት ስላለባት አንድ ማዕከላዊ መንግስት መመስረት ስላለበት ቁስላችሁ የሞታችሁት የደማችሁት ዜሮ ነው ማለት አትችልም፣ አይገባም። እነዛ ማንሳቱን አይተውማ ቅድመ አያቶቻቸው ዘርማን ዘራቸው የሞተባቸው ሰዎች ዛሬም ያነሳሉ። ይሄን ቁስል ይሄን ችግር መቀበል ያስፈልጋል። ኖ አገር ምስረታ ነው አገር ለማቅናት ነው ብለህ ከቆምክ እነዛ የቆሰሉት የተሰዉት ማንሳታቸው አይቀርም። እያነሱ ነው፣ አሁንም እየታገሉ ነው፣ እያነሱ ነው ጥያቄ። ስለዚህ ይህን ጥያቄ ማዳመጥ መቻል አለብ። ችግር የሚሆነው ምንድን ነው መሰለህ? ትርክቱ ጋር ችግር የሚሆነው አስተያየቶቹ ሚዛናዊነት ይጎላቸዋል። ትርክቱ ጋር ችግር የሚሆነው
ሁለት ጽንፍ የሚረግጡ አመለካከቶች ይመጣሉ እዚህ ጋር። አንደኛው ኖ አገር ለመመስረት አገር ለማቅናት አንድ ማዕከላዊ መንግስት ለመመስረት ስለሆነ አፋቸውን ዝጉ ይምል። ሁለተኛው ደግሞ ዳግማዊ አጼ ምኒልክ ያደረጉትን የተለያዩ ብሔር ብሔረሰቦችን በመሳሪያ ኃይልና በወታደር ያደረጉትን እንቅስቃሴ የቅኝ ግዛት ጥያቄ ነው ምሏሉ። ለምሳሌ ከኔ ብሔር የሆነውን ኦነግን ብትወስድ ለብዙ ጊዜ የቅኝ ግዛት ጥያቄ ነው። ዳግማዊ አጼ ምኒልክ ኦሮሚያን መጥቶ በኃይልና በመሳሪያ አፈሙዝ ስላበረከኩ የኦሮሞ ጥያቄ የቅኝ ግዛት ጥያቄ ነው፣ መፍትሄውም ነፃ ኦሮሚያ መመስረት ነው ይላሉ። አንድ ጽንፍ ነው፣ ሌላ ጽንፍ ነው ይሄ። ቅድም ያልኩ አንድ ጽንፍ ነው፣ ይሄኛው ሌላ ጽንፍ ነው። ይሄ የኦሮሞ ህዝብ ግን አይደለም። አንዱ መታወቅ ያለበት የኢሊቶቹ ነው፣ የፖለቲከኞቹ ነው። አንደኛ ቅኝ ግዛት ነው የሚባለው ነገር ትክክል አይደለም። ኦሮሚያ ተብሎ የተመሰረተ አንድ ራሱን የቻለ መንግስት፣ አንድ ራሱን የቻለ ባንዲራ ያለው፣ አንድ ራሱን የቻለ ክልል አስተዳደር ያለው መንግስት አልነበረም። ስለዚህ ቅኝ ግዛት አይደለም። ቅኝ ግዛት ባይሆንም ግን ህዝቡ ላይ ደረሰ ጭቆና፣ ደረሰ ግፍ ደግሞ አለ። ስለዚህ ህዝቡ ጥያቄ አነሳ፣ መታገል ፈለገ። ይሄንን ጥያቄ አሁንም ወደፊትም ኢትዮጵያ የኢትዮጵያ አንድነት ጠንክሮ እንዲሄድ ከተፈለገ እነዚህ በዛን ወቅት ቆስለናል ሞተናል የሚሉ ብሔር ብሔረሰቦች ምን ይያሉ ማለት አለብን። ይሄን መስማት ያስፈልጋል። ይሄን ቁስል መካፈል ያስፈልጋል። ሁለተኛ ጽንፍ የረገጠውን አመለካከት ደግሞ መታገል ያስፈልጋል። ቅኝ ግዛት ነው መገንጠል አለብን ነፃ ምናምን የሚባለው ደግሞ ትክክል አይደለም። እነዚህ ኢሊቶች ለምንድን ነው እንደዛ አመሉት ብለ ብትጠይቀኝ የፖለቲካ ስልጣን ረሃባቸውን ለማሳካት ነው። እስካሁን የቀጠለ ትርክት ነው ይሄ። እስካሁን የቀጠለ ትርክት ነው። አንዱ የኢትዮጵያ በሽታ ይሄ ነው። ፖለቲከኞቹ ኢሊቶቹ ሁሉ ጊዜ ለስልጣን ያላቸው ጉጉት ረሃብ ከፍተኛ ነው። ይሄ የኦሮሞ ብቻ አይደለም፣ ሌሎቹ በኢትዮጵያ ውስጥ አንዱ በሽታ እሱ ነው አሁን። ነገር ግን ስልጣን ሳይዙም ደግሞ የህዝቡን መብትና ጥቅም ደግሞ አስከብሩ የራሳቸውን ብሔር ጭምር ይጨቁናሉ፣ ይገላሉ፣ ይረግጣሉ። ስልጣን ቢይዙስ የባሰ ነው። ስለዚህ እነዚህ ትርክቶች በደንብ መታየት አለባቸው። አንድ ሁለተኛ አንድ መስተካከል ያለበት ችግር ዳግማዊ አጼ ምኒልክ ከአማራ ስለወጡ አማራ ስለሆኑ ህዝቡን በመሳሪያ አፈሙዝ የተቆጣጠረውንና ከዛ በኋላም ደግሞ የቀጠሉት ነገስታት ፖለቲካ ስልጣን ተቆጣጥረው በፖለቲካም በኢኮኖሚም ህዝቡ ላይ ጭቆና ስላደረሱ የአማራ ህዝብ በዚህ አይን መታየት የለበት የምለው ነው። ጥቂት ገዢዎች ለአማራ ህዝብ እኮ ያደረጉት ምንም ነገር የለም። የአማራ ህዝብ እንዳውም ከሌሎች ብሔር ብሔረሰቦች በባሰ አብሬ ኖር ያለው ከአማራ ጋር ታግዬ ያለው አውቃለሁ። ሌላ ምንም ነገር አያስፈልግም። ምንም ያገኘው ነገር የለም። ምናልባት አማርኛ ይናገራል። ስለዚህ አንድ ነው ህዝቡ። አንድ ሁለተኛ፣ ትናንትና ዳግማዊ አጼ ምኒልክ ብሔር ብሔረሰቦችን በቁጥጥር ስር ለማስገባት ያደረጉት እርምጃ ዛሬ በተሳሳተ መንገድ እነዛ የስልጣን ጥመኞች ያልኩ በተሳሳተ መንገድ እያነሱ የህዝቡን ቁስል እየነካኩ ለ50 ዓመትና ከ50 ዓመት በላይ ህዝቡ እርስ በራሱ እንዲጠራጠር አድርጓል። ስለዚህ እዚህ ጋር መታየት ያለበት ነገር ትናንት የተደረገውን ለምሳሌ አንዳንድ ጊዜ ይነሳል፣ ስለ ጭልንቆ ይነሳል፣ ስለ አኖሌ ይነሳል። ከኦሮሚያ አንጻር ያንን እንበቀል መባል የለበት። ያ በአንድ ወቅት ተደርጓል። ያን ያደረገው አማራ አይደለም፣ ያን ያደረጉት ገዢዎች ናቸው። ቁስሉን እንስማ ሲባል እንበቀል ማለት አይደለም፣ እንበቀልም መሆን የለበት። ስለዚህ የኦሮሞ ህዝብ፣ የደቡብ ብሔር ብሔረሰብ ህዝብ፣ የአፋር ህዝብ፣ የሶማሌ ህዝብ
አብሮ የመከራ ህይወት ያሳልፍ የነበረ ህዝብ ነው። ስለዚህ ትርክቱ አደገኛም ይሆነው በብሔሮች መካከል መከፋፈል እንዲፈጠር እርስ በራሱ እንዲጠራጠር እየቀረበ ያለው ትርክት ነው። ከዛኛው ወገንም ዝም በል ቁስልን ቻልና ኑር ይምል በዚህ በኩል ደግሞ የነበረውን ነገር ከመጠን በላይ ለጥጦ በተሳሳተ መንገድ ተርጉሞ የብሔር ብሔረሰቦች እርስ በራሳቸው እንዲጠራጠሩ የሚያደርገው ነገር ይሄ መቆም አለበት። ስለዚህ ከትርክቶቹ አንጻር እኔ ባንኞቹ አስቸጋሪና ዛሬም ጭምር እየቀጠሉ ያሉ የሚመስሉኝ እነዚህ ናቸው። በተለይ በሀገራችን የዲሞክራሲ ስርዓት ግንባታና የህግ የበላይነትን እንዴት ያዩታል? በተለይም ደግሞ እርሶ ጀርመን በነበሩበት ጊዜ ምን ታዘቡ? ምን አዩ? የኛ ሀገር የዲሞክራሲ ስርዓት ግንባታውስ በትክክለኛው መንገድ እየሄደ ነው ወይ? የህግ የበላይነት እየተከበረ ነው ወይ? ምንድናቸው ማነቆች? እስቲ ከውጭ ጋር አያይዞ እንዲነግሩኝ ነው። እንግዲህ እንደነገርኩ ድርጅት ውስጥም ዲሞክራሲ የለም ብያለሁ። እኔ እንደዛ ነው ማምነው። በሀገር ደረጃም ዲሞክራሲ የለም። እኔም እንደዛ ነው ማምነው። ውሸት ነው። እያንዳንዱ መሪ እያንዳንዱ ሰው ራሱን መፈተሽ አለበት። ዲሞክራሲ ስርዓት ወደ ስርዓት ከመሄድ በፊት ወደ ግለሰቦች ነው መምጣት ያለበት። ምንድነው አስተሳሰባችን ከዲሞክራሲ አንጻር? ዲሞክራሲያዊ አስተሳሰብ፣ ዲሞክራሲያዊ ባህል ያለመኖሩ ዋነኛው ችግሩ መንስኤ ነው ብዬ ነው ማምነው። ብልጽግና አሁን ሀገር ይመራ አይደለም። ብልጽግና ከዲሞክራሲ አንጻር ራሱን በሚገባ ማየት ነው ልበታል። ዲሞክራሲያዊ ባህል፣ ዲሞክራሲያዊ አመለካከት፣ አስተሳሰብ ካልገነባ አደጋ ነው። ተፎካካሪ ፓርቲዎች ከሁሉ በፊት ፖለቲከኛ፣ እውነተኛ ፖለቲከኛ መሆን አለባቸው። እውነተኛ ፖለቲከኛ መሆን አለባቸው ማለት ለህዝቡ የተለየ አማራጭ ይዞ የሚቀርቡ የፖለቲካ ፕሮግራም ያላቸው፣ ለዛ ፕሮግራም የሚገዙ ዲሞክራሲ አስተሳሰብ ያላቸው፣ ለውድድር የተዘጋጁ መሆን መቻል አለባቸው። አንዳንዶቹን የማየው እውነተኛ ፖለቲከኞች አይደሉ። እንጀራንና ፖለቲካን መለያየት አለብ። ይሄ ጉለት አለ። ዲሞክራሲን እንገንባ ከተባለ ገዢ ፓርቲ ብቻ አይደለም የምጠብቀው። ገዢ ፓርቲ፣ ተፎካካሪ ፓርቲዎች፣ ህብረተሰብ በዚህ ደረጃ ይሄውን ያልኩ አመለካከት መምጣት አለበት። አንዳንድ ጊዜ ኢትዮጵያ ውስጥ ምንድነው የማይሆነ ገዢ ፓርቲ ብቻ ጸረ ዲሞክራት እንደሆነ፣ እሱ ብቻ ችግር ፈጣሪ እንደሆነ፣ መንግስት ብቻ ችግር ፓርቲ የሚመራው መንግስት ብቻ ችግር ፈጣሪ እንደሆነ አድርጎ የማየት ነገር አለ። እሱ ያንበሻውን ድርሻ ይይዛል። ተፎካካሪዎችም ዲሞክራት መሆን አለባቸው። እንዴት ነው እነሱ ሊሆኑ ይችላል? እውነተኛ አሁን ያልኩ ከአንድ ምንጭ ነው የምንቀዳው እኮ። እነሱም ከህብረተሰቡ ውስጥ ነው የሚወጡት። ብልጽግናም ከዚህ ህብረተሰብ ነው የሚወጣው። እነሱም ሊለወጡ የሚችሉት ዲሞክራሲያዊ አስተሳሰብ፣ ዲሞክራሲያዊ ባህልን በመገንባት በሶሳይቲ ደረጃ ፖለቲከኛ ከመሆናቸውና አላማ አለኝ ብለው ከመወዳደራቸው በፊት ዲሞክራሲያዊ ነን አይደለንም ብሎ ራሳቸው መፈተሽ አለባቸው። ዲሞክራሲያዊ አስተሳሰብ በድርጅቶቻቸው ውስጥ ማስረጽ አለባቸው። ጸረ ዲሞክራሲያዊ የሆኑ አስተሳሰቦችን መዋጋት አለባቸው። ፖለቲከኞቹ ኦር ድርጅቶቹ እርስ በራሳቸው አሁን እኮ የተለያየ ፕሮግራም ይዘው የሚታገሉ ድርጅቶች እኛ ሀገር እንደ ጠላት እንጂ የምትያዩት የተለያየ ፕሮግራም ይዘው በሚያገናኛቸው ጉዳዮች በጋራ የመታገል አስተሳሰብ የለም።